እንዴ፣ እንዴት ነው ሚካኤል ላሴት ልጅ ደረቱ ላይ ለጥፎ የሚያሻሸው? ከልጅቷ ጋር ቀድመ ኒካ አድርጋል ወይስ አላደርግም? ወላሂ መልስ እንድትመልስልኝ ብቻ እንፈልግ። እውነት ከልጅቷ ጋር ኒካ ሳታደርግ ነው አንተ እንደዛ የምትሆነው? አንድ ጓደኛዬ ምን እንዳለች ታውቃላችሁ? አንቺ ልጅ ላግባ ሲልሽ ይሻልሽው አለችኝ። ተማም ፈቀርሽለት፣ ጠይቂ ሲልሽ ጠየቅሽለት፣ በኋላ ሚስትነቱን ረስቶ እናቱ እንዳትመስይው አለች። እውነት ሳስበው ረህመቱላሂ ወበረከቱ፣ እኔ ምንም ነገር ከማውራቴና ከመናገሬ በፊት እስኪ ሰይድ የሰራውን ቪዲዮ እዩት። እኔ እንኳን የማየት አቅም የለኝም። እስኪ እዚህ ላይ በትንሹ እንኳን እናንተ እዩት። እኔ እንኳን አላየውም አላየውም፣ እናንተ እዩት። ካሜራ እኮ ይቅርጽ ነው። እኔ አሁን በአሁኑ ሰዓት ስለምን ምንም አይጨንቀኝም። ያው ስለአንድ ብቻ ነው የሚጨንቀኝ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለአመታት ልረዳ ፈጠር ነው ያንተ ማለት ላጣ አልፈልግ ምንም ተአምር። እሺ እናት፣ እሺ አገኑት። አሁን ቤተሰብ ድንገት ይመጣብናል። አይመጡም በቃ እነሱ እንዴ፣ ቅድምም እነሱ ስላሉ ነው በቃ እንደምንም ችዬ የተቀመጥኩት። አሁን በቃ ናፍቀኛል። እስከ መቼ ታዲያ እንደዚህ ታቅኝ? እዚሁ ልናድር ነው እንዴ? ታዲያ ቢሆን ደስ ይለኝ ነበር። እንደዚህ ቁም እንዳል ይች ደግሞ በቃ ምን አስቸኮለሽ? የሆነ ነገር ሲወሰን ሽማግሌዎች እርቅ ሲፈጠር እንትን እንላለን። ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና ለእኔ አልነጋም ገና። አያችሁልኝ አይደለም? ቪዲዮውን አያችሁት? በመጀመሪያ ምንም ነገር ከመናገሬ በፊት በጣም ላመሰግናችሁ እወዳለሁ። በጣም ነው የማመሰግናችሁ፣ ከጎኔ ለሆናችሁ፣ አይዞች ለምትሉኝ፣ ለጥሩ ለጥሩ ቃላታችሁ። ያው ከሞላ ጎደል ኮመንታችሁን እያነበብኩ ነው ማለት ነው። እሱም ያው ከልጅ ጋር ስለማይመቼ ነው እና አብዛኛውን ኮመንት እያየሁኝ ነው ማለት ነው። እና በጣም ነው የማመሰግነው። ግን እኔ በተለይ ቪዲዮውን ያዩት ሰዎች እኔ እንደውም ማየትም አልፈለኩም ነበረ። ቪዲዮውን ያዩት ሰዎች ግን እየደወሉልኝ ሱመያ፣ እንዴ ምን አይነት ጅልነት ነው? ጓደኞች የራሱ ማለት ነው፣ አንቺ ሞኝ ነሽ እንዴ? እንዴት ነው ኒካ የሌላትን ሴት ሰይድ የሚያቅፈው? በተለይ በአካል የሚያውቁት ማለት ነው፣ እዚህ ሰና ላይ የሚያውቁት ሰዎች ማለት ነው እየደወሉልኝ፣ እንዴ ሱመያ ሞኝ ነሽ እንዴ? እንዴት ነው ሰይድ እዚህ ሰው ሰላም አትባባሉ ምናምን የሚለው ሰውዬ ደረቱ ላይ ሴት ለጥፎ ሚዲያ ላይ የሚያወጣው? ስታስቡ ያላገባት ይመስልሻል? አውቀሽ መጃጃል ፈልገሽ ነው? አውቀሽ አምነሽ እውነት ነው ብለሽ ግን ራሽን አለማሳመን ፈልገሽ ከሆነ ተጃጃይ። እኛ ግን እኔ አልመክርሽም። ሰይድ የእውነት ነው ያገባብሽ፣ እመኝ ማለት ያገባብሽ ያኔ ኒካ አድርጓል። ለሴትዮዋ ለልጅቷ ኒካ አድርጎላት ሴትዮዋ ሲፈጠር መርዝም አልጠጣችም ምንም አላረገችም። አንቺን ድራማ እየሰሩብሽ ነው። አንቺን እንዴት ልንገራት ብሎ ጨንቆ ነው። እዚህ በነገራችን ላይ ኮመንት ላይ ማይቻለሁ እንደዚህ የሚል ቃል ማለት ነው፣ እንደዚህ የሚል ሱመያ አንቺ ላይ ድራማ እየሰሩብሽ ነው ብዙ ሰው ነው ያለኝ። ግን ደግሞ እዚህም ያሉ ደውለው ብለውኛ ማለት ነው። እኔ በመጀመሪያ ደረጃ ማግባቱ አይደለም ያናደኝ፣ እኔ ማግባቱ አይደለም። እኔ እዚህ እያለ ማለት ነው እንግዲህ ስንት ዓመታችን በትዳር ስንኖር ሰይድ አለኝ እኔ አረብ ማግባት ነው የምፈልገው አለ። አረብ ማግባት ነው የምፈልገው ሲለኝ
ተማም እና ምን አለኝ ያንቺን ጓደኛ ስለወደድኳት ጠይቂልኝ አለኝ። ራሱ እየሰማ ጓደኛዬን ጠይቄለታለሁ ላስብበት ብላኝ። ከዛ መጨረሻ ላይ እኔ እህቴ ባሌን አግቢ ብትለኝ የሷን ባል አላገባም፣ አንቺ ማለት እንደ እህቴ ነሽ፣ አብረን በልተናል፣ ረጅም አመታችን ነው፣ እንዴት ብዬ ነው እንደው ያንቺን ባል ማገባው ብላ እምቢ አለች ማለት ነው። ከዚህ በፊትም ለሱ በስነ ስርዓት ቤተሰብ ሰጥተውታል፣ አግባት ልጃችንን አግባት ብለው ማለት ነው። ቤታቸው ጠርተውት በስነ ስርዓት ግብዣ አድርገው ሰይድን በሆነ አጋጣሚ በስራ ምናምን ተገናኝተው በጣም ወደውት ልጃቸውን ሰጡት። ገና ልጅ ናት። ከዛ ላገባት ነው ሲለኝ ማግባት ከፈለግ ካግባት ግን አታምርም አልኩት። እኔ የራሴን የልቤን የተናገርኩት። ከዛ አሱመያ አታምርም ስላለች ተውኳት አለ። እኔ አታምርም አልኩኝ እንጂ ማግባት ከፈለግ ካግባት ሰይድ፣ በእኔ አላገባት አንተ ነው የምታገባት አልኩት። ዝሮ ዝሮ ለእኔ ሚስት ሳይሆን ዘል የሚመጣው ጣውንተ ነው፣ እኔ ሚስትክ ነኝ። እኔ ራሴ የተሰማኝ ነው እንጂ ነገርኩ። ከዛ ውጭ ግን ችግር የለውም ብታገባ ታዲ አልኩት። ከዛም በኋላ ደግሞ እኔ ሌላ ሴት አምጥቼለት ነበር፣ አረብ ማለት ነው። ከዛ እሷን ራሱን አልፈልግም ያለው፣ በቃ አሁን መቆየት እፈልጋለሁ አለ። በቃ እንደው ምን አጣደፈኛው ማግባት አልፈልግም አለ መልሶ። ከዛ ሱመያ አረብ ነው አግባ ያለችኝ ሲል ሰይድ አልኩት፣ እኔ ወላሂ አረብም ሆነ አበሻ ችግር የለብኝም፣ ማግባት መብት ነው። እኔ አበሻ ገባ አረብ አገባ ችግር የለብኝም። ሱመያ አረብ አግባኝ ብላ ነው አረብ ማግባት እፈልጋለሁ አልክ፣ እኔ ምንም ችግር የለውም፣ ከፈለክ አረብ አግባ ከፈለክ አበሻ አግባ አልኩት ማለት ነው። የዛሬ 4 ዓመት እንኳን ሂዶ ሽማግሌዎቹ እያጨናነቁኝ ነው አግባሉኝ፣ አንቺ ግን የፈቀርሽልኝ አረብ ነው አረብ ሲለኝ፣ ወላሂ ሰይድ እኔ ሽማግሌዎቹን ሲሆን ያንተ መልስ ነው ፈልገው። አንተ የማግባት ፍላጎት ካለ ከወደድካት እኔ ምን አገባኝ አልኩት፣ አግባት ችግር የለብኝ አልፈልግም ብሎ መጣ። ይችኛዋን ደግሞ እኔ አልኩት ሰይድ ተወዳታለህ ወይስ አትወዳትም አልኩት። ተባው ልጅቷ መርዝ ጠጣች ምናምን የሚለውን በጎን አድርገውና ትተው እሱን ትተው አንተ ልጅቷን ትፈልጋታለህ ወይስ አትፈልጋትም ስለው፣ እንዴ እኔማ አንቺ እንዴት ነው የምታስቢው? እኔማ እንዴት ነው የምወዳት? እኔማ አልፈልጋትም እሷን እኮ እሷ መርዝ ስለጠጣች ምናምን በጣም ነው ያሳዘነችኝ ምናምን አለ። ቪዲዮውን እኮ ስታውት እሷ አይደለች መርዝ የጠጣች የፈለገችው የሚመስለው እሱ እኮ ነው የሚመስለው። ልክ ምንም በቃ ሲፈጠር ባለትዳርም አይመስልም። ቪዲዮ ነው ዩቱ እስኪ አቅፋት እንዴት አይኑ እንደሚቅለሰለስ አሁን ቢላ ያለ እኮ ይሄ ፊት ማለት ነው። እንዲ ይሄ ፊት የማይፈልግ ሰው ፊት ነው። በቆሎ እያረረ ይስቃል አለ ያገሬ ሰውነቱን። የሰይድን ፊት አይታችሁት ልጅቷ በግድ አስገድደው የሚያገባት ሰው ይመስላል? አይመስልም። ወላሂ በቃ እንጂ በጣም ተደስቶ ምናምን። ሁለተኛ ነገር ደግሞ እንዴት ነው ኒካ የሌላት ሴት ልጅ ደረቱ ላይ ለጥፎ የሚያሻሸው? አንድ ጓደኛ ምን እንዳለች ታውቃላችሁ? አንቺ ልጅ ላግባ ሲልሽ ይሻሽው አለች። ተማም ፈቀርሽለት፣ ጠይቂ ሲልሽ ጠየቅሽለት፣ በኋላ ሚስትነቱን ረስቶ እናቱ እንዳትመስዩ አለች። እውነት ሳስበው አሁንስ እውነት ነው። ለምን ያኔ እኔን እዚህ ጋር ኢትዮጵያ አሁን ባለበት ቦታ ማለት ነው አሁን ባለበት ቦታ ሆኖ ደውሎልኝ እንደዚህ ምንም እንትን ሳይል ምንም አይነት ነገር ሳያስፈልግ እኔም ውስጤ ለምን መጨረሻ ሰማው ብዬ ከመቃጠል በቃ ላገባ ነው። አረብም ባገባ አበሻም ባገባ ችግር የለብኝም ስላልሽኝ ላገባ ነው ምን ይመስልሻል ብለኝ፣ ወላሂ ምንም አለው ምን አግባ ነው ምለው ሳ እዛ ሁኖ ለሌላ ጉዳይ ሄዶ ማግባቱ ቅር ቢለኝም ግን እንዳሁኑ አልናደድም፣ እንዳሁኑ አልንገበገብም። ሰውም ደግሞ ሲደውልልኝ
አልናደድም። እኔ ስለፈቀርኩለት ያግባ አልልም። አድ ያግባ ነበር የምለው። ለእኔ ነግሮኝ ዩቱብ ላይ ራሱ ቢያወጣው ወላሂ ምንም አልልም ነበር። አልናደድም፣ ያኔ ችግር የለውም። መጀመሪያም እዚህ ሆኖ ስለፈቀርኩ እኔ በጣም እያንገበገበኝ ያለው ምን ይሄ ሁሉ ጣጣ ውስጥ ምን አገባው ምን አስገባው? እኔ እስከፈቀርኩለት ድረስ እኔ ካልከለከልኩት ይህን ነገር ሁላ ይህን ነገር ሁላ ምን ማድረግ አስፈልገው? እኔ ማወቅ የምፈልገው ሰይድ ከልጅቷ ጋር ቀድመ ኒካርጋል ወይስ አላርግም? ወላ መልስ እንድትመልስልኝ ብቻ ንፈልገው። እውነት ከልጅቷ ጋር ኒካ ሳታረግ ነው አንተ እንደዛ የምትሆነው? ሲፈጠር አንድ ሴት ልጅ አይደለም ማቀፍ ሰላም ማለት ሀራም አይደለም? እንዴት ነው ታዲያ ደረቱ ላይ ለጥፎ ሀራም ያልሆነው? ያለ ምንም ኒካ ሊያቅፋት ይችላል? ገና ኒካ ላስር ነው እያለ ሊያቅፋት ይችላል? አወላይ እኔ መልስ እፈልጋለሁ። እኔ አሁን በጣም መልስ እፈልጋለሁ። መልስ እንዲመልስልኝ እፈልጋለሁ፣ እንድትመልስልኝ እፈልጋለሁ። ይህንን ነው የምለው። ከጎኔ ለሆናችሁ በጣም አመሰግናችኋለሁ። በጣም ነው ወላሂ በጣም አመሰግናለሁ። ሱመያ አይዞሽ የምትሉኝ በጣም ነው የማመሰግናችሁ። እኔ ቃላት የለኝም። ሁሉም ነገር ያልፋል። ለጊዜው ቢያስጨንቅ ለጊዜው ቢያስከፋም የማያልፍ ነገር የለም። ዛሬ ከበደን የሚመስለው ነገርም ነገ እንደ ቀልድ እየሳቅን ልናወረው እንችላለን። ስለዚህ ራሽን አትጉጂ፣ ለልጆች ታስፈልጊያለሽ ለምትሉኝም እኔ እንጃ በቃ የእናንተን ኮመንት ሳይ በጣም ነው የምጽናነው። ወላሂ ኮመንታችሁ በጣም ያጽናኛል። በጣም ነው የማመሰግናችሁ። እኔ እንጃ እኔ ቃል የለኝም። ክፉ ነገር እንዳልናገር የሚያደርገኝም የእናንተ ኮመንት ነው። በጣም እኔ እንጃ አላቅም። በጣም ነው የማመሰግነው። ቃላት የለኝም ማለት ነው። እንሻላ ደግሞ ይህ ሁላ ነገር እኔ ከዚህ በኋላ እውነት አልከፋም። እውነትም እንዳላችሁት ቻዶኒ ኃላፊ ናትና አልከፋም። እየሳኩኝ ነው የምመጣው ማለት ነው፣ ልክ እንደዚህ እና በተረፈ እወዳችኋለሁ። ያው ስለተናደድኩኝ ትንሽ ስለተበሳጨሁኝ የመጣሁት ማለት ነው። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረከቱ። እወዳችኋለሁ። ባይ ባይ።